ጠላት ወደ ወጥመዳችን እየገባ ነው። የማሸነፍ አቅማችን ተደራጅቶና ተጠራክሮ እየወጣ ነው። ቃል እንደገባ ነው ፍጻሜያችንን የምናበስርበት ጊዜው ቅርብ ነው። የያዝነው የኢትዮጵያ አምላክ ነው። የምንታገለው ለኢትዮጵያ ነው። የሚዋጋው የኢትዮጵያ ጦር ነው። ታሪክ እንደሚነግረን አሸናፊዋ ኢትዮጵያ ናት መሆን ይቻላል። ጠቅላይ ሚኒስትር ዶክተር አብይ አህመድ ካስተላለፉት የዛሬ መልእክታቸው የተቀነጨበ ሰብር የድል ዜና። የምስራቁ የአፋር ግንባር ድል በምዕራብ ግንባርም ተጠናክሮ ቀጥሏል። በአማራ ክልል በምዕራብ ግንባር በዛሬማ በጨውበርና በር ማርያም በተባሉ አካባቢዎች ላይ የሀገር መከላከያ ሰራዊት ያየረ ኃይል ለሰራዊቱ ደጀን የሆነው የአማራ ህዝብ የክልሉ ልዩ ኃይልና ታጣቂዎች በመቀናጀት በሽብርተኛው ህወሓት ታጣቂ ቡድን ላይ በወሰዱት እርምጃ ሽብርተኛው ቡድን ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እንደደረሰበት የኢትዮጵያ ፕሬስ ድርጅት ምንጮች ገልጸዋል። ይህንንም ተከትሎ በበርካታ ተሽከርካሪዎች አስክሬኖችን ጭኖ ወደ ማይጽብሪ የወሰደ ሲሆን በዚህ ውጊያ ላይ ስሙ ለጊዜው ያልታወቀ አንድ የቡድኑ ከፍተኛ ወታደራዊ አመራር አስክሬንም በፓትሮል ታጅቦ ወደ ማይጽብሪ መወሰዱ ተረጋግጧል። በተመሳሳይ በአድርቃይ በነበሩ የታጣቂ ቡድን ላይ ጀግናው የሀገር መከላከያ ሰራዊት እንደዚሁም የክልሉ ልዩ ኃይልና ታጣቂው ኃይል የወሰደባቸውን እርምጃ የሽብርተኛው ታጣቂ ቡድን አመራሮችም የቀረው ኃይል ወደ ማይጽብሪ እንዲሸሽ ትዕዛዝ የሰጡ ሲሆን በእነዚህ አካባቢዎች ተቆርጠው የቀረውን የአሸባሪውን ታጣቂ ኃይል እዚያው ለማስቀረትና ለመደምሰስ እርምጃ ተጠናክሮ ቀጥሏል። በተያያዘም በጋሸና ግንባር ሳሊናና ጎብጎብ በተባሉ አካባቢዎች ላይ በአሸባሪው ቡድን ላይ በተወሰደ የአየር ጥቃት እርምጃ ቡድኑ ከፍተኛ ሰብአዊና ቁሳዊ ኪሳራ የገጠመው ሲሆን ይህን ተከትሎም ቡድኑ ወደ ኋላ በመሸሽ ከሰሜን ወሎ ዞን እስታይሽ አሁን ተገኝ ጋሸና ገራገርና ፈላቂት ከተሞች ላይ ከመንግስት ተቋማት መንግስታዊ ካልሆኑ ድርጅቶችና ተቋማት እንደዚሁም ከህብረተሰቡ በርካታ ንብረቶችን በመዝረፍ ቁጥራቸው በዛ ያለ ተሽከርካሪዎች ላይ ጭኖ ወደ ትግራይ ለመውሰድ ሲንቀሳቀስ ቲሃ የተባለ አካባቢ ቆፍጣናው የአማራ አርሶ አደሩ ንብረቱን ይዞ እንዳይሄድ በከፈተበት የደፈጣ ተኩስ ተደናግጦ ሲደናበር የአማራ ልዩ ኃይልና ታጣቂው በቦታው በመድረስ ከአርሶ አደሩ ጋር በመቀናጀት በወሰዱት እርምጃ በአትላንትናው ለት የዘረፈው ንብረት ጥሎ አስ ወደ ተባለ ከተማ አቅራቢያ መሸሹ ታውቋል። ጀግናው የአማራ ክልል ልዩ ኃይልና ታጣቂው ከመከላከያ ሰራዊት ጋር በመሆን አሸባሪው ህወሓት ያሰማራውን ታጣቂ ኃይል እግር በእግር በመከታተል እርምጃ መውሰዱን በዛሬው ዕለትም እየቀጠለ ሲሆን ይህንን ኃይል ባለበት ለማስቀረት እየተደረገ ያለው ከፍተኛ ትንቅንቅና ተጋድሎ መቀጠሉን ምንጮቻችን ከስፍራው አረጋግጠዋል። ይህ በእንዲህ እንዳለ በአፋር ግንባር በሃሮ መስመር በድሬ ሮቃ አረርቲ በተባለሽ ቦታ ላይ የሽብርተኛ ህወሓት ታጣቂዎች ትላንት ማታ የፈጸሙትን ድንገተኛ ትንኮሳ ጀግናው የሀገር መከላከያ ሰራዊት ከአፋር ክልል ልዩ ኃይልና ታጣቂ ጋር በቅንጅት በወሰዱት የአጸፋ እርምጃ ቡድኑ ሙሉ በሙሉ ተደምስሷል። በዚህም በርካታ የቡድኑ ታጣቂዎች ሙትና ቁስለኛ ሲሆኑ ዲሽቃዎችን ጨምሮ በርካታ የተለያዩ የጦር መሳሪያዎች ከቡድኑ መማረካቸውን ምንጮቻችን ጠቁመዋል። በተያዘ ሰበር ዜናም ስማዳ መገንጠያ አካባቢ ሰርጎ በመግባት ዋናውን አስፋልት ለመቁረጥ የገባው ከባድ መሳሪያ ታጠቀ 60 የሚሆን ጁንታ ወራሪ ኃይል በአየር ኃይላችን አይቀጡ ቅጣት ተከቶ ለወሬ ነጋሪ እንኳን አልተረፈም። የአየር ጸባዩን ተማምኖ ወደ አካባቢው የዘለቀው የጁንታው ኃይል ያላሰበው ዱብዳ ነው የደረሰበት። አየር ኃይላችን ተፈጥሮን ተቋቁሞ አስደናቂ ድል ፈጽሟል። ተናግረናል። ከጉድጓዷ የራቀች አይጥ እድሜዋን አሳጥረዋለች። ወደ ወጥመዷ ዘው ብላ ገብታለች። ተናግረናል።
ይገባሉ ግን አይወጡም። በጠለመት ግንባር ወደ አድርቃይ ዘሪማ ቆርጦ ገብቶ የነበረው የጁንታ ታጣቂ በጀግናው የአማራ ህዝብ ኃይልና በጀግናው ሰራዊታችን ታጭዶ ተውቅቷል። ሙሉ በሙሉ ከዘሪማ አካባቢ ጸድቷል። ጀግናው ሰራዊታችን በሁሉም ግንባር ቆርጦ የገባውን የጁንታ ታጣቂ እየወቃና እያጨደ በድል ወደፊት መገስገሱን እንደቀጠለ ነው። የወገን ጦር በተለያዩ አቅጣጫ ጠላትን ቆርጦ በማለፍ ቀለበት ውስጥ አስገብቶ አፍኖ እየደቆሰው ይገኛል። በቅርቡ ሽሬ ላይ ሆነን ቁርስ እንብላ የሚል ግብዣ የምናቀርብበት ጊዜ ቅርብ ይሆናል። ድል ለእናት ኢትዮጵያ። የቀድሞ አሸባሪው ህዋት አመራር የነበሩትና አሁን ላይ የሽብር ቡድኑ የውጭ ጉዳይ ተወካዮች የሆኑት አምባሳደር ብርሃነ ገብረ ክርስቶስና ፍሳ አስገዶም የተባሉት በቅርቡ ወደ ሱዳን ካርቱም በመምጣት የገዳይ ስኳድ ቡድን የሆነውን የሳምሪ ወጣቶች ቡድን አባላትንና በሱዳን ለልዩ ተልዕኮ ቡድኑን እያዘጋጃቸው ያሉ ታጣቂዎችን በአካል በማግኘት የሞራል ግንባታና የቀጣይ ስምሪት አቅጣጫዎች ላይ ውይይት ማድረጋቸውን የኢትዮጵያ ፕሬስ ድርጅት ምንጮች ገለጹ። እነዚህ ግለሰቦች አስፈላጊውን የገንዘብና የሎጂስቲክ ድጋፎችን ከሽብርተኛው ህዋት እንደሚያገኙ ቃል የገቡላቸው ሲሆን በተጨማሪም በቆይታቸው እነዚህ የጁንታ አመራሮች በሱዳን የሚገኙ እንደ ራሻይዳ ያሉ የህገ ወጥ የጦር መሳሪያ አዘዋዋሪዎችን በማግኘት ፍላጎቶቻቸውን ለማሟላት ሚስጥራዊ ድርድር ማድረጋቸውን ምንጮቻችን አረጋግጠዋል። ለዚህ ሴራቸው ስኬትም በስደተኞች ካምፖች ላይ የተለያዩ የመቀስቀሻና የማነሳሻ የተሐድሶ ዝግጅቶችን እየተጠቀሙ መሆኑን ምንጮቻችን በቪዲዮ አስደግፈው አረጋግጠዋል። አሸባሪ ህዋት በሱዳን አሁን ያለው ውስጣዊ ትርምስን እንደምቹ አጋጣሚ በመወሰድና የሱዳንን አንዳንድ ባለስልጣናትን የዓላማቸው ተጋሪ የሆኑትን ከጎናቸው በማሰለፍ እንደዚሁም ከኢትዮጵያ ጋር የጥቅም ተጋሪ የሆኑና ደስተኛ ካልሆኑት እንደ ግብጽ ካሉ ሀገራት ጋር በህቡ ግንኙነት በመፍጠር አሁንም ተመሳሳይ ወረራና ትንኮሳ ለመፈጸም በዝግጅት ላይ እንደሚገኙ ምንጮቻችን አስተውቀዋል። የትግራይ ህዝብ የጥሙና ጊዜ እንዲያገኝና አርሶ አደሩም የክረምት ዝናቡን በአግባቡ ተጠቅሞ ማሳውን እንዲያለማ መንግስት በወደ ሰፊነት የወሰደውን የተናጠለ የተኩስ አቁም እርምጃ ሽብርተኛው ህዋት ይህን እድል እንደ መልካም አጋጣሚ መውሰድና እድሉ እንዳያመልጠኝ በማለት በአፋር ክልል ያደረገውን አይነት ተመሳሳይ ትንኮሳና ወረራ ከአማራ ክልል ህዝብ ጋርም የማወራረደው ሂሳብ አለኝ በሚል ስሌት ፈጽሞታል። የሽብር ቡድኑ በአማራ ክልል እንደ አይነት መጠነ ሰፊ የሆነ ወረራ ሲፈጽም በሱዳን በኩል የሞጃ ኮሪደር በማመቻቸት ለሽብር እንቅስቃሴው ይረዳው ዘንድ ሱዳንን የወታደራዊና የፖለቲካዊ ማዕከል ማድረግ እንደለመደው ሀብት መዝረፍ የማሸሽ ሰብአዊ ክብርን በማርከስና በማዋረድ ሴቶችንና ህፃናትን የመድፈር አሁን ላይ እያደረገ ያለውን የጅምላ ግድያ በማካሄድ የበቀላ በትሩን ማሳረፍ ነው አላማው። ቡድኑ ታዲያ ይህንን እኩ የጥፋት ሴራውን እውን ለማድረግ በራያ ቆቦና በወልዲያ በኩል እያደረገ ካለው ትንኮሳና ወረራ በተጨማሪ በሁመራ በማይሰብሪ ባሉ ግንባሮችም በተከታታይ መጠነ ሰፊ ጥቃት ቢሰነዝርም በድንበሩና በመሬቱ ድርድር የማያቆ ጀግናው የአማራ ህዝብ ልዩ ኃይልና ታጣቂው እንደዚሁም የሀገር መከላከያ ሰራዊት ወረራና ትንኮሳውን በጣምራ በመመከትና የአጸፋ እርምጃ በመውሰድ የሽብር ቡድኑን ፍላጎት አምክነውታል። ይህ አልሳካለት ያለው አሸባሪ ህዋት የጥፋት ተልኮን እውን ለማድረግ ወደ ጎረቤት ሀገር ሱዳን በማማተር በጦርነት ወቅት በስደተኛ ስም ሐሸባና ግንዳማ በተባሉና በሌሎች በሱዳን የሚገኙ ስደተኞች ካምፕ ውስጥ አስርጎ ያስገባቸውን እንደ ሳምሪ ወጣቶች ያሉ ገዳይ ስኳድና ልዩ ኃይልም ጭምር የሚገኙበትን ሰብስቦ በማደራጀት በማሰልጠንና በማስታጠቅ ወደ ኢትዮጵያ ድንበር በሁመራ በኩል ዘልቀው እንዲገቡና ወረራና ጥቃት እንዲፈጽሙ በተደጋጋሚ ከፍተኛ ሙከራ እያደረገ ቢሆንም
በድንበር ላይ በሚገኘው በጀግናው የሀገር መከላከያ ሰራዊት እየተደመሰሱና የሀፍረት ካባቸውን እየተከናነቡ ተመልሰዋል።